የሱዳኑ ጦርነት በኢትዮጵያ ላይ አደጋ ደቅኗል። የውጭ ሀገራት ዜጎችም ጎንደርን ያጥለቀለቋት ስለመሆኑ ከቦታ የሚወጡ መረጃዎች ያመላክታሉ። በጎረቤት ሀገር ሱዳን የተቀሰቀሰው ጦርነት ሁለቱም ኃይሎች ከሰላም ይልቅ ግጭቱን በመምረጣቸው ዜጎችን ለአደጋ ላይ እየጣለ ይገኛል። በተለይም በሱዳን እየተካሄደ ባለው ጦርነት ኢትዮጵያን ጨምሮ የውጭ ሀገራት ዜጎች በአስቸጋሪ ሁኔታ ውስጥ መሆናቸውም ተሰምቷል። የተወሰኑ ሀገራት ዲፕሎማቶቻቸውን ማስወጣት ቢችሉም ሌሎች ዜጎች ግን ከጥቃቱ ለማምለጥ ባገኙት አጋጣሚ ሁሉ ወደ ጎረቤት ሀገራት እየተሰደዱ ይገኛሉ ተብሏል። ይህን ጉዳይ ለዛሬ ትንታኔያችን መርጠናል። አብራችሁን ቆዩ። በኢትዮ ሱዳን ድንበር አካባቢ ከፍተኛ ቁጥር ያለው የውጭ ሀገራት ዜጎች በምዕራብ ጎንደር በኩል እየገቡ ነው ተብሏል። ከካርቱም ዜጎቻቸውን በአየር ትራንስፖርት ለማውጣት ያልተሳካላቸው ሀገራት በየብስ ትራንስፖርት በኢትዮጵያ ድንበር በኩል እያስወጡ መሆኑን መረጃዎች አመላክተዋል። ሀገራቱ ዜጎቻቸውን በጋላባት መተማ በኩል በማድረግ ወደ ኢትዮጵያ እንዲገቡ በማድረግ እዚያም ወደ ሀገራቸው እየተጓዙ ነው ተብሏል። ሀገራቱ ዜጎቻቸውን ከሱዳን እያስወጡ ያሉት በካርቱም ከሚገኘው የኢትዮጵያ ኤምባሲ ጋር በመነጋገር እንደሆነም ነው የተነገረው። እስካሁን ሳውዲ አረቢያ 50 የሚሆኑ ዜጎቿን ከሱዳን ያስወጣች ሲሆን ሌሎች ሀገራት በጥረት ላይ ናቸው። ሀገራት ዜጎቻቸውን በካርቱም ዓለም አቀፍ አውሮፕላን ጣቢያ በኩል ለማውጣት ቢሞክሩም በስፍራው ከባድ ውጊያ መቀጠሉን ተከትሎ አለመሳካቱ ተገልጿል። የሱዳን ጦርነት እስካሁን ከ400 በላይ ንጹሐን መገደላቸውን የዓለም ጤና ድርጅት አመላክቷል። የምዕራብ ጎንደር ዞንም ተፈናቃይ ዜጎችን እየተቀበልኩ ነው ብሏል። የሱዳን አየር መንገዶች መዘጋታቸውን ተከትሎ ዜጎች በየብስና በእግራቸው ጭምር ወደ ኢትዮጵያ እየገቡ ነው ሲል ዞኑ አስታውቋል። በኢትዮ ሱዳን ድንበር አካባቢ በተደጋጋሚ ትንኮሳዎችና የጸጥታ ለመረጋጋት ሲከሰቱ እንደነበር የሚታወስ ነው። በጎረቤት ሀገራት ሱዳን ያለው በሰላማዊ መንገድ ካልተፈታ ተጽዕኖ በኢትዮጵያ ላይ የከፋ መሆኑን የምዕራብ ጎንደር ዞን ዋና አስተዳዳሪ ተናግረዋል። በመሆኑም ሱዳናውያን ከኢትዮጵያ ተምረው ችግሮቻቸውን በሰላማዊ መንገድ መፍታት አለባቸው ነው ያሉት። ከዚያ ባለፈ ይህን ክፍተት ተጠቅመው ወደ ኢትዮጵያ ሰርገው የሚገቡ ኃይሎች ስለሚኖሩ እንደ ሀገር ከፍተኛ ጥንቃቄ ቢደረግ ሲሉም የዞኑ አስተዳዳሪ አሳስበዋል። ሱዳናዊ የፖለቲካ ተንታኝ ጋዜጠኛ አሊሃያ በበኩሉ የአፍሪካ ቀንድ ቀጠና ከትርምስ መላቀቅ ያልቻለ ፖለቲከኞቹም መማያቃታቸው ቀጠና ሆኗል ይላል። በሱዳን ጦርና በፈጥኖ ደራሹ ኃይል መካከል እየተደረገ ያለውን ጦርነት የውጭ ኃይሎች ናቸው እየዘወሩት የሚል ክስ ይቀርባል። ሱዳናዊ ጋዜጠኛ እህሌ ናቸው ብሎ መናገር ባይቻልም የውጭ ኃይሎች በጦርነቱ ስለመሳተፋቸው ያስረዳል። እናም በሱዳን ያለው ግጭት በፍጥነት ካልቆመ ዳፋው ለኢትዮጵያ ጨምሮ ለሌሎችም የቀጠናው ሀገራት የሚተርፍ መሆኑን አሊ ይናገራል። በእርግጥ አሁን የሱዳን ተፈላሚ ኃይሎች ለ72 ሰዓታት የሚቆይ የተኩስ አቁም ስምምነት ላይ መድረሳቸውን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስታውቀው ነበር። በተቀናቃይ ጎራት ተሰልፈው እየተፋለሙ ያሉት የሱዳን ጦርና የፈጥኖ ደራሽ ኃይሉ የተኩስ አቁም ስምምነት ሰኞ እኩለ ሌሊት እንደተጀመረ ተገልጿል። ነገር ግን አሁንም በካርቱም የጥይት ድምፅ ይሰማል ነው የተባለው። በሱዳን ጦርነት ከተቀሰቀሰ በኋላ የአሁኑን ጨምሮ ቢያንስ ለሶስት ጊዜ ያህል የተኩስ አቁም ስምምነት ላይ የተደረሰ ቢሆንም እስካሁን የነበሩት የተኩስ አቁም ስምምነቶች ተፈርሰው ውጊያው ቀጥሎ ቆይቷል። በመደበኛው ጦርና በፈጥኖ ደራሽ ኃይሉ መካከል ለ48 ሰዓታት ያህል ድርድር ከተደረገ በኋላም የአሁነኛው የተኩስ አቁም ስምምነት ላይ መድረሱን ብሊንከን ገልጸዋል። ግን አሁንም አጠራጣሪ ነገሮች ከካርቱም እየወጡ ይገኛሉ። ሁለቱም ተፋላሚ ወገኖች የተኩስ አቁም ስምምነቱን ተግባራዊ እንደሚያደርጉ በተናጠል አሳውቀዋል። ጦርነቱ ሚያዝያ 7 2015 ዓ.ም ከተቀሰቀሰበት ዕለት ጀምሮ ቢያንስ ከ400 በላይ ዜጎች ሕይወታቸውን አጥተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሱዳን የተቀሰቀሰው ግጭት ሀገሪቱን ብቻ ሳይሆን መላው ቀጠናውንም ሊያውክ የሚችል አሰቃቂ ጦርነት ሊያስከትል እንደሚችል አሳስበዋል። ግጭቱ ከተቀሰቀሰበት ጀምሮ የጦርነቱ ማዕከል የሆነችው የሱዳኗ ዋና መዲና ካርቱም ነዋሪዎች በቤት ውስጥ እንዲወሰኑ የተነገራቸው ሲሆን የምግብና የውሃ አቅርቦትም ተመናምኗል የተባለው። የቦምብ ጥቃቶችም ቁልፍ የሚባሉ መሰረተ ልማቶችን እንደ ውሃ ማስተላለፊያ ቱቦዎች ከጥቅም ውጭ በማድረጋቸው አንዳንዶች ከናይል ወንዝ ለመጠጣት ተገደዋል። አሁን የተደረሰውን የተኩስ አቁም ስምምነት ተከትሎ ሲቪሎች መዲናዋን ካርቱምን ለቀው እንዲወጡ ያስችላቸዋል የሚልም ተስፋ አንግቧል። የውጭ ሀገር መንግስታትም ዜጎቻቸውን ጨርሶ ለማስወጣት በኢትዮጵያ ድንበር በኩል እየተረባረቡ ይገኛሉ። ጦርነቱ በርካታ ህዝብ በሚኖርባት ካርቱም ላይ በማተኮሩ ሀገራት ዲፕሎማትና ሲቪል ዜጎቻቸውን ለማስወጣት ከፍተኛ ፈተና ገጥሟቸዋል። ነዋሪዎችን ጭነው ወደ ውጭ ለማስወጣት የሞከሩ መኪኖችም በትናንትናው ዕለት እንደተዘረፉ ብሊንከን አስታውቀዋል። የሚሊዮኖችን ህይወት ስጋት ውስጥ በገባበት በዚህ ግጭት መሃል የሱዳን የወደፊት ዕጣ ፈንታ ለመወሰን ሁለቱ ጀነራሎች አልቡርሃንና ዳጋሎ እየተፋለሙ ይገኛሉ። የሱዳን ጦር ኃይል መሪ አብዱልፈታህ አልቡርሃንና የፈጥኖ ደራሽ
ሻይል ማሪ ጀነራል መሐመድ አምዳን ዳጋል ወይም ሄሜቲ ተፋጥቷል ለዚህም ትርምስ ምክንያቱ የፈጥኖ ድራሽ ሻይሉን ከዋናው ጦር ጋር እንዴት መልሶ ማዋቀር ይችላል በሚለው ጉዳይ ላይ ከማተኮር ጋር የተያዘ መሆኑ ይታወቃል ለሶስት አስርተ አመታት ሱዳንን የገዟት ፕሬዝዳንት አልበሽርን የገረሰ ሰዋቢ ወተከትሮ በ2001 ከተከሰተው መፈንቅለ መንግስት በኋላ ሱዳን በጀነራሎቹ እጅ ወድቃለች የሱዳን ጦር ኃይል ማሪ ጀነራል አልቡርሃን የሀገሪቱ ፕሬዝዳንት እንዲሁም የፈጥኖ ድራሽ ሻይሉ ማሪ ጀነራል ሄሜቲ ምክትል ፕሬዝዳንት ናቸው ሁለቱ ተቀናቃኝ ኃይሎች ሀገሪቱን የተከተለችው ባለው አቅጣጫና ሱዳንንም ወደ ሲቪል አገዛዝ ለመመለስ በቀረበው ሐሳብ ላይ መስማማት ተስኗቸዋል ጀነራል ዳጋሎ የጀነራል ቡርሃን መንግስት አክራሪ እስላማዊ ነው በሚል ክስ የሚያቀርቡባቸው ሲሆን እሳቸውና ጦራቸው የሱዳን ህዝብ ለረጅም ጊዜ ሲመኙ የነበረውን ዲሞክራሲ አገዛዝ ለማስፈን እየታገሉ እንደሆነ ይናገራሉ ሆኖም በዳርፉር የዘር ጭፍጨፋ ጨምሮ ሌሎች አረመኔያዊ ጥሰቶች የሚነሱት ጀነራል ዳጋሎን ንግግር ለማመን በርካቶች ይከብዳቸዋል ጀነራል አልቡርሃን በበኩላቸው ሱዳን ወደ ሲቪል አገዛዝ መመለሷን እንደሚደግፉ ነገር ግን ስልጣናቸው ለተመረጠ መንግስት ብቻ እንደሚያስረክቡ በተደጋጋሚ አስታውቀዋል ራፒድ ሰፖርት ፎርስ ወይንም RSF ተብሎ በሚጠራው ፈጥኖ ድራሽ ኃይል ጀነራል መሐመድ ሐምዳን ዳጋሎ የሱዳንን ህዝብ ይቅርታ መጠየቅ ፈልጋለሁ ሲሉም ተናግረዋል ጀነራል መሐመድ ሐምዳን ዳጋሎ በሱዳን የተካሄደ ባለው ጦርነት ዙሪያ ከስካይ ኒውስ ጋር በነበራቸው ቆይታ አሁን ላይ የተዋጋን ያለነው ከሱዳን ጦር ጋር ሳይሆን ከቅጥረኛ ኃይሎች ጋር ነው ምክንያቱም 90% የሱዳን ጦር ከጥቅም ውጪ ሆኗልና ብለዋል ዳጋሎ አክለውም ከዚህ በኋላ ከሱዳን ጦር ዋና አዛዥ አብዱል ፈታል ቡርሃን ጋር ተቀምጦ መነጋገር ምንም ዋጋ እንደሌለውና አልቡርሃን ከዚህ በኋላ ያለው አማራጭ እጅ መስጠት ብቻ ነው ሲሉ ተደምጠዋል ጦርነት አልፈልግም ነበር ከጦርነት ይልቅ ሰላምና መረጋጋት ነው የምመርጠው ያሉት ዳጋሎ ወደ ጦርነት እንድንገባ ይገፋፋን ራሱ አልቡርሃን ነው አሁን ግን እጁ ላይ ምንም አልቀረለትም ሲሉ ተናግረዋል በአሁኑ ወቅት የት እንዳሉ የተጠየቁት ሄሜቲ እኔ የሱዳን ህዝብ አንዳካል ነኝ ካርቱምን ለቅቄ ወዴትም መሄድ አልችልም እዛው ጦር ግንባር ላይ ነኝ የሚል ምላሽ ሰጥተዋል የሱዳን መከላከያ ሰራዊት በበኩሉ በቃል አቀባዩ ጽፈት ቤት በኩል ጦርነቱን አስመልክቶ መግለጫ የሰጠ ሲሆን በአሁኑ ወቅት በሱዳን ያለው ሁኔታ የተረጋጋ መሆኑንና የሱዳን ጦር የካርቱም መኖሪያ አካባቢዎች ደህንነት ለማስጠበቅ እየሰራ ነው ሲል ገልጿል የማጽያኑ አፍ የሆኑ መገናኛ ብዙሃን ከጦርነቱ የመጀመሪያ ቀን አንስቶ ተመሳሳይ ውሸቶችን እየደጋገሙ ነው ሲልም የሱዳን ጦር ቃል አቀባይ ጽፈት ቤት አስታውቋል የተለያዩ ሀገራት ዜጎች ከሱዳን ከማስወጣት ጋር በተያያዘ ከሀገራት መሪዎች ጋር ግንኙነት እየተደረገ መሆኑና የማስወጣቱ ሂደት አሁንም ባለበት ሂደት እንደሚቀጥል አስታውቀዋል ኢትዮጵያም በጎረቤት ሀገር ሱዳን ያለውን ሁኔታ በቅርብ ርቀት እየተከታተለች እንደምትገኝ የገለጸ ሲሆን በሱዳን የሚገኙ የተለያዩ ሀገራት ዜጎችን ወደ ምዕራብ ጎንደር እንዲገቡ በመቀበል ከዚያም ወደ ጎንደር ከተማ አውሮፕላን ማረፊያ አቅንተው ወደ ሀገራቸው እንዲመለሱ አዲስ አበባ ከሚገኙ ኤምባሲዎች ጋር እየተነጋገረች መሆኑን የውጭ ጉዳይ ሚኒስቴርና የምዕራብ ጎንደር ዞን አስታውቀዋል ይህ ሁኔታ ግን በአጭር ጊዜ ውስጥ የማይቆም ከሆነ አደጋው ለኢትዮጵያም የከፋ ስለመሆኑ ተንታኞች በመናገር ላይ ናቸው ለዛሬ በዚሁ አበቃን